ንሴብሖ ለእግዚአብሔር በጃችሁስ ንሴብሖ ንሴብሖ ለእግዚአብሔር ስቡ ዘተሰ አመስግኑ ዘተሰብአ ስቡ ዘተሰብአ ስቡ በጃችሁ ለልያላችሁ እስቲ አመስግኑ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቤተ ክርስቲያኑ አመሰራረት በሀገረ ስብከታችን ሊቀ ጳጳስ በብፁዕ አቡነ ሄኖክ እና እንደው ደግሞ በከንቲባችን ከንቲባ በተደረገ የጋራ ስምምነት የኛም ብቻ ሳይሆን እንደ ሃይማኖት ተቋማት የምእመናኑን ችግር በመመልከት የመካነ መቃብር ችግር የአምልኮ መፈጸሚያ ቦታ በአካባቢ አለመኖሩን ብዙ ምእመናንም በዛ አካባቢ ላይ መኖራቸውን መሰረቱ ማድረግ የብዙ ምእመናንም ጥያቄ ስለነበረ ከ2008 ዓመተ ምህረት ጀምሮ የነበረውን እንቅስቃሴ ከዛሬ 3 ዓመት ጀምረን እኛም ደግሞ ያን የመጀመሪያውን ታሳቢ አድርገን ከዛ በኋላ ደግሞ በአዲስ መልክ ይሄንን በዚህ ቦታ ላይ የመድኃኔዓለም ቤተክርስቲያን እንዲመሰረት ከፍተኛ ውጣና ውረድ አድርገናል ማለት ነው። በአካባቢ ያሉ ከምእመናንና ከካህናት የተውጣጡ ኮሚቴዎች በማዋቀር በሀገረ ስብከቱ በክፍለ ከተማችን በለሚና በወሊና ለሚኩራ ክፍላተ ከተማ ቤተ ክህነት ድጋፍ ሰጭነት በሀገረ ስብከቱ መልካም ፈቃድ በእግዚአብሔር ቸርነት ጥያቄያችን ወደ ሃይማኖት ተቋማት ሄዶ በሃይማኖት ተቋማት በኩል ደግሞ ወደ መሬት አስተዳደር ከዛም አልፎ ወደ ከተማ አስተዳደሩ ክብርት ከንቲባ ቀርቦ በከተማ አስተዳደሩ የካቢኔ ውሳኔ የካቲት 29 2015 ዓ.ም 3500 ካሬ ሜትር የሆነ ቦታ ለቡቺ ቦሌ አየር ማረፊያ መድኃኔዓለም ቤተክርስቲያን መስሪያ ከመንግስት ተፈቅዶልናል ማለት ነው። ይህ ሲሆን ታዲያ የ3500 ካሬ ሜትር የልማት ተነፎች ስላሉ የነሱ የካሳ ክፍያ ቤተክርስቲያኗ እንድትከፍል ደብዳቤ ተጽፎልናል። ይሄም የካሳ መጠን የሚሆነው ወደ 4 ሚሊዮን 800 ሺህ ገደማ አካባቢ ላይ ነው የሚሆነው። በግልጸኝነት በተለይ በደብዳቤው ላይ ተቀምጦ ብዙ ጊዜ ደብዳቤዎች ተሰራይተዋል። ይህንን መሰረት አድርገን ምናልባት የካሳ ክፍያውን አጠናቆ ከፍሎ ወደዚህ ቤተክርስቲያን ለማምጣት በተደጋጋሚ ያደረገው ጥረት በወቅቱ አልተሳካም። ስለሆነም በአካባቢ በወረዳችን ስራ አስፈጻሚ በእውነት ከዛም በሚመለከታቸው ልዩ ልዩ የስራ ኃላፊዎች ጋር በመልካም አሰራር በተደረገ የመግባባት ስራ ምክንያቱም ተቋም ናት፣ ቤተክርስቲያን ናት፣ የህዝብ ነውና ቤተክርስቲያኗ ትከፍላለች፣ የግለሰብ ጉዳይ አይደለም፣ የእኛም ሁላችን ይመለከታል በማለት አርሶ አደሮቻችንም ወይም ደግሞ የልማት ተነሾችም ፈቃደኞች በመሆናቸው የካሳ ክፍያው በሂደት የሚከፈሉ ነው ስምምነቱ ማድረግ ጥር 27 2016 ዓ.ም ምረት የመድኃኔዓለምና የአቡነ ዘርዐ ቡሩክ ጽላት መቶ ቅዳሴ ቤቱ በሀገረ ስብከታችን ሊቀ ጳጳስ የተዋህዶ ሚዲያ ማዕከል የበላይ ጠባቂና የቅዱስ ሲኖዶስ አባል በሆኑት በብፁዕ አቡነ ሄኖክ በእርሳቸው መልካም ፈቃድ በአቡነ ቀሲሱ ባራኪ ቡራኬ ሰጭነት ቅዳሴ ቤቱ ጥር 27 2016 ዓ.ም ምረት ተከብሯል ማለት ነው። ከጥር 27 ጀምሮ እንግዲህ የምትመለከቱን ብዙ በቻልነው መጠን የልማት ስራዎች የካሳ ክፍያዎችን ለመክፈል የምንችለውን ሁሉ ስናደርግ ቆይተናል። በአካባቢ ያሉ ምእመናን የመካነ መቃብር ጥያቄም ጭምር ስለነበረ በዚህ ቦታ ላይ የተፈቀደልን መካነ መቃብርንም ቀጣይ ማስፈጸም ስለሚቻል የካሳ ክፍያውን ማጠናቀቅ እንድንችል በአካባቢ ያሉ ምእመናን ከ2000 እስከ 10000 ብር ቢከፍሉ የሚል የጋራ ስምምነት ከመጡ ሰዎች ጋር ተደረገ። ይህም ያው እንግዲህ በምዝገባ ላይ ነው እንጂ እስካሁን ደፍረው የካሳ ክፍያውን ለመክፈል ከተመዘገቡት መካከል ላይ በቁጥር ከ2-3 ያልበሉት ሰዎች ካልሆኑ በስተቀር አልከፈልንም። ሶስተኛውና አማራጭ ያልነው በባዛር በማዘጋጀት ነበር። በቦታው የገቢ ማሰባሰቢያ መርሃ ግብር ማድረግ ነው። ምክንያቱም አሁን እየተከናወነ ያለ ነው ከግንቦት 8 እስከ ግንቦት 11 ድረስ የሚቆይ የገቢ ማሰባሰቢያ ባዛር ነው። በዚህ የገቢ ማሰባሰቢያ መርሃ ግብር ይገኙልናል ብለን ያሰብናቸው ምንድን ነበረ? በወሌና ለሚ ኩራ ክፍላተ ከተማ አብያተ ክርስቲያናት ያሉ አድባራት፣ ገዳማት፣ አስተዳዳሪዎች፣ ሰንበት ትምህርት ቤት፣ ማህበራት፣ ለነዚህ ሁሉ በክፍለ ከተማው ቤተ ክህነት ድጋፍ ሰጭነት ደብዳቤ አድርሰናል። ነገር ግን እስካሁን ባለው ሁኔታ ላይ አድባራቱ ከጥሪው ባለፈ ምናልባት
ውጤታቸውን ወደፊት የምንጠብቀው ሆኖ እስካሁን የሆነ ነገር የለም። ሌላው እንደሚታወቀው የመቃኞ ቤተክርስቲያን ነው። ምናልባት እንደምታውቁት አካባቢው ጎርፋማ አካባቢ ላይ ነው። እኛ ብንችል ከዚህ በጣም ሰፋ ባለመልኩ ከፍ ብሎ ቆርቆሮ በቆርቆሮ ቢሆንም ውሃልኩም ከፍ ያለ ክረምቱን ይሄ ምናልባት ያው ባለፈው የበልግ ዝናብም የተወሰነ አስቸግሮን ነበር የነበረው። ጎርፉ ከላይ በጣም ከፍተኛ ጎርፍ ይመጣል። በዚህ መልኩ ለማሳለፍ ሳይሆን የተሻለ ቤተክርስቲያን ማለትም ከዚህ ሰፋ ያለ እንደገና ድምቱ ቁመቱም ከፍ ያለ ከክረምት ወዲህ ቆርቆሮ እንኳን ቢሆን ስራለን ብለን ይሄ እቅድ አለ። እንግዲህ አምላካችን እግዚአብሔር ፈቅድ እነዚህ ነገሮች ተግዳሮቶች አሉብን። በሀገር ውስጥም በሀገር ውጭም ያላቸው እስካሁን ያለው መልእክት እንደተጠበቀ ሆኖ የአካውንት ቁጥራችን 1962 11 10 84 45 67 12 አባይ ባንክ 1962 11 10 84 45 67 12 ከአባይ ባንክ ወደ አባይ ባንክ ወይንም አጭር ቁጥር 10 84 45 67 ደግሞ አለው 10 84 45 67 በዚህ አባይ ባንክ ብላችሁ በዚህ አካውንት ቁጥር ቡቺ ቦሌ አየር ማረፊያ መድኃኔዓለምና አቡነ ዘራ ውሩክ ቤተክርስቲያን በቤተክርስቲያኑ ስም የተከፈተ አካውንት ነው። በዚህ ድጋፋችሁን ብታደርጉልን የሚደርሰን መሆኑን እናሳውቃለን ማለት ነው። 0951 74 37 40 ሌላ ተጨማሪ ቁጥር 0927 72 78 73 ለበለጠ መረጃ ብትጠይቁ አስፈላጊውን ሐሳብ ወይም ማብራሪያ ማግኘት ትችላላችሁ ማለት ነው። ከዚህ በመቀጠል ክቡር አባታችን የዕለቱ ተጋባዥ እንግዳችን የምናከብራቸው ሊቀ ትጉሃን መምህር ገብረ መስቀል ቀጣዩን መንፈሳዊ መልእክት ያስተላልፉልናል። ቀጣው ድርሳቸው ወስዳቸዋለሁ። ገና ከተመሰረተ አሁን በቤተ ክርስቲያኑ አስተዳዳሪ እንደሰማችሁት ገና ሶስተኛ ወሩ ነው። አሁን አራተኛ ወሩን ይዟል። ስለዚህ የመድኃኔዓለም ወዳጆች፣ የአቡነ ዘራ ቡሩክ ወዳጆች ይህንን ቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ላይ የምትከታተሉ በእማማ ሚዲያ የምትከታተሉ ሁላችሁም ይህንን ቦታ ለመደገፍ ወይንም ካሳውን ለመክፈል ቤተ ክርስቲያኑን ትንሽ አሻሽሎ ለመስራት ይህንን ለማድረግ በእግዚአብሔር ፈቃድና ቸርነት ሁላችሁም በአባይ ባንክ በዚህ በተሰጣችሁ የባንክ ቁጥር በመሳተፍ ይህንን እዳውን በአስቸኳይ እንዲከፈልና ልማቱ እንዲፋጠን ቤተ ክርስቲያኑ እንዲሰራ አገልግሎቱ እንዲቀጥል እንድታደርጉ አሳስባለሁ። ዛሬ የማሳያችሁ አዲስ ቤተ ክርስቲያን እንዲሰራ እዳውም እንዲከፈል እዚህ አካባቢ ያሉት ሰዎችና እኔ ከአባታችን ጋር ሆነን መልእክቱን እናስተላልፍላችኋለን። በሉ እናንተም በጭብጨባ እስቲ ጠይቋቸው። እንግዲህ ጠይቋቸው። ይህን ጥሪ ሰምታችሁ ማንም ሰው መድኃኔዓለምን ሳይጎበኝ መድኃኔዓለም ሳይጎበኘው እንዳያልፍ አደራ እላለሁ። አመሰግናለሁ። 100 ቆርቆሮ እሰጣለሁ። ይሄ ከፍ ብሎ እንዲሰራ እንደገና ደግሞ ላሸዋ ምናምን ያስፈልጋል። 30 ሺህ ብር ክርስትና ስማችሁን ነው የምነግረው። ማን? ኃይለ ሚካኤል። ንሴብ ሆነ እግዚአብሔር በጃችሁስ ንሴብ ሆነ እግዚአብሔር ስቡ ዘተሰ አመስግኑ ዘተሰብአ ስቡ በእጃችሁ ልል እያላችሁ እስቲ አመስግኑ።
ቃለውትን ያሰማልን በርሜና በጤናም አምላካችን እግዚአብሔር ይጠብቅልን። ባለ ፕራግሪቶስን በተመለከተ እስከ ማነው ሰኔ 16 በዚህ ቦታ ላይ በዓለ ንግስ አለ። እንግዲህ በስፋት በድምቀት ይከበራል። በዚሁ በዓል በዚህ ቀረጻ ላይ ማለትም ይሄንን ፕሮግራም የምትመለከቱ አካላት ከዛ ወዲህ ብዙ ነገሮቻችን ሊካተቱልን ነው የምንፈልገውኛ። ምክንያቱም ትኩረት ያደረግነው የቤተክርስቲያን የመቃኘው ቤተክርስቲያን ማሻሻል ቢሆንም ዋነኛ ትኩረታችን ደግሞ የገንዘብ ማለትም የካሳ ክፍያው ነው። የካሳ ክፍያው ነው። የምትችሉ ምእመናን ወገኖቻችን በሀገር ውስጥም ከሀገር ውጭም ያላችሁ ይሄንን የምትመለከቱት ቅድም በተቀሰነው የአካውንት ቁጥር አባታችን መምራችንን በገለጹት የአካውንት ቁጥር አስፈላጊውን የድጋፋችሁ ትብብራችሁ እንዳይለየን በድጋሚ እናሳስባለን። እግዚአብሔር በጤና ይጠብቅልን፣ ክፉን ነገር ያረቀልን፣ መልካሙን ያቀርብልን፣ ለብርሃነ ትንሣኤው በሰላም በፍቅር ያደረሰን፣ ለብርሃነ እርገቱ በሰላም ያደረሰን፣ ቸርነቱን ምሕረቱን አረቀብን አባታችን ሆይ።